ኢትዮጵያን አረንጓዴና ልብስ በሚል መሪ ሐሳብ እየተደረገ ያለው የአረንጓዴ አሻራ መርሃ ግብር ሀገር በቀል እጽዋቶችን ከጥፋት ለመታደግ ለተቋቋመውና በእጽዋት ምርምር ላይ ሰፊ ስራዎችን እየሰራ ለሚገኘው የጉለሌ የእጽዋት ማዕከል ሰፊ እገዛ እያደረገ መሆኑን የማዕከሉ ዋና ዳይሬክተር ዶክተር ስለሺ ደገፋ ተናግረዋል። ጉለሌ የእጽዋት ማዕከል እንግዲህ በሀገራችን የሚገኙ የተለያዩ የእጽዋት ዝርያዎችን ከጥፋት ለመታደግ የተቋቋመ ተቋም ነው። የአረንጓዴ አሻራ ደግሞ ለዚህ ከፍተኛ እገዛ ነው ያለው። በፊት ይሄ ተቋምና የመሳሰሉት ተቋማት በግላቸው ነበረ ሲሰሩ የነበሩት፣ ብዙም ይገዛና ትኩረት አልነበራቸውም። አሁን ግን በከፍተኛ የመንግስት ኃላፊዎች ጭምር የተለያዩ የህብረተሰብ ክፍሎች የራሳቸው ስራውን ኦን አድርጎት እያገዙት ይገኛሉ። ማዕከሉም ለአረንጓዴ አሻራ መርሃ ግብሩ ችግኞችን አፍልቶ በማቅረብ ከፍተኛ ኃላፊነትን እየተወጣ ነው ያሉት ዶክተር ስለሺ በተለይም የመጥፋት አደጋ የተጋረጠባቸውን አገር በቀል እጽዋቶች በመታደግ በመርሃ ግብሩ በስፋት እንዲተከሉ ማድረግ ችለናልም ብለዋል። ይሄ ተቋምም ደግሞ ለአረንጓዴ አሻራ ፕሮግራም ከፍተኛ አስተዋጽኦ እያበረከተ ይገኛል። አሁን ከ2011 ዓ ም ጀምሮ እስካሁን ድረስ ባለው ጊዜ በየአመቱ ከግማሽ ሚሊየን በላይ የተለያዩ የሀገር በቀል ዝርያዎችን እያባዛ ለከተማ አስተዳደርና ለተለያዩ ተቋማት በነጻ እያበረከተ ይገኛል። ተቋሙም ለአረንጓዴ አሻራው ፕሮግራም መሳካት ትልቅ ሚና እየተጫወተ ነው። በዋናነት ጉለሌ እጽዋት ማዕከል ሀገር በቀል የሆኑ እጽዋቶች ላይ ነው ትኩረት የሚያደርግ። ሀገር በቀል ከሆኑት ውስጥም የመጥፋት አደጋ የተጋረጠባቸው እጽዋቶች አሉ። እንደሚታወቀው ከ6500 በላይ የእጽዋት ዝርያዎች በሀገራችን ይገኛሉ። ከዚህ ውስጥ ወደ 10% በሀገራችን ብቻ በኢትዮጵያ ብቻ የሚገኙ ብርቅዬ ናቸው። ከብርቅዬዎቹ ውስጥ ደግሞ የመጥፋት አደጋ የተጋረጠባቸው እጽዋቶች አሉ። ቁጥራቸው እየተመናመነ የሄዱ እጽዋቶች ስላሉ ተቋሙ እነሱን የማሰባሰብ እና የማባዛት ስራ ነው የሚሰራው። በአረንጓዴ አሻራ መርሃ ግብሩ ለአየር ንብረት ከሚተከሉ የደን አይነቶች በተጨማሪ በምግብ ዋስትና ራስን ለመቻል የሚያግዙ የአትክልትና ፍራፍሬ ዛፎችን ለመትከል የተያዘውን እቅድ ለማሳካትም ለምግብነት የሚውሉ ችግኞችን የማዘጋጀትና በማዕከሉም ተክሎ የማሳደግ ስራ እየተሰራ እንደሆነም ዋና ዳይሬክተሩ ተናግረዋል። የዘንድሮው ላይ ምንድነው ትኩረታችንን ወደ ፍራፍሬ ችግኝ የማዞር ሁኔታ አለ። ከጠቅላይ ሚኒስትሩ ጀምሮ የበላይ አመራሮችም የሰጡት ዳይሬክሽን አቅጣጫ ይሄ ነው እና ለወደፊት ይሄ ተጠናክሮ መቀጠል አለበት። ከአየር ጸባይ፣ ከቦታ፣ ከስነ ምህዳሩ አንጻር ይሄ አካባቢ ለፍራፍሬ በጣም ምቹ ነው። ደጋ አካባቢ የሚለሙ እጽዋቶችን ለምሳሌ የደጋ አቮካዶ፣ የአፕል ዝርያዎችን አላምደናል። በጥሩ ሁኔታ ጸድቆ አሁን እዚህ ግቢ ውስጥ አንድ የፍራፍሬ ጋርደን የሚባል ቦታ አለ። እዛ ላይ ወደ 10 አይነት የአፕል ዝርያዎች በጥሩ ሁኔታ ለምቶ ይዞ ነው ያለው። ስለዚህ በአጠቃላይ ከተማችን ለፍራፍሬ የሚሆን ቦታ ነው። በተያዙ ዓመት ሁሉም ያሳረፈው አሻራ ህይወት እንዲኖረው የመንከባከብ ስራዎችን ትኩረት ሰጥቶ ሊሰራበት እንደሚገባም ተመላክቷል። የጉለሌ እጽዋት ማዕከል ችግኞችን ከማዘጋጀትና ከምርምር ባለፈ ህብረተሰቡ በአነስተኛ ዋጋ ገብቶ ከተፈጥሮ ጋር የሚዝናናበት ስፍራም ጭምር ነው።